መዝሙር 31 በቅንፍ 32 መተላለፉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በነፍሱም ሽንገላ የሌለበት ሰው ምስጉን ነው። በቀንም በሌሊትም እጅግ ከብዳብኛለችና ሁልጊዜ ከመጮሄ የተነሳ ዝም ባልኩ ጊዜ አጥንቶቼ ተበላሹ። እርጥበቴ በበጋነት ትኩሳት ተለወጠ። ኃጢአቴ ላንተ አስታወቅኩ፣ በደሌን አልሸፈንሁም። ለእግዚአብሔር መተላለፌን እነግራለሁ አልኩ፣ አንተ የልቤን ኃጢአት ተውህልኝ። ስለዚህ ቅዱስ ሁሉ በምቹ ጊዜ ወደ አንተ ይለምናል። ብዙ የጥፋት ውሃ ወደ እርሱ አይቀርብም። አንተ ለእኔ መሸሸጊያዬ ነህ፣ ከጣርም ትጠብቀኛለህ። ከከበቡኝ ታድነኝ ዘንድ ደስታዬ ነህ። አስተምርሃለሁ፣ በምትሄድበት መንገድ እመራሃለሁ። ዓይኖቼ በአንተ ላይ አጠናሁ፣ ወደ አንተ እንዳይቀርቡ በልባብና በልጓም ጥርሳቸው እንደሚለጉሟቸው ልብ እንደሌላቸው እንደ ፈረስና እንደ በቅሎ አትሁኑ። በኃጢአተኛ ብዙ መቅሰፍት አለበት፣ በእግዚአብሔር የሚታመን ግን ምሕረት ይከበዋል። ጻድቃኑ በእግዚአብሔር ደስ ይበላችሁ፣ ሐሴት አድርጉ፣ ልባችሁ የቀና ሁላችሁ እልል በሉ። መዝሙር 32 በቅንፍ 33 ጻድቃኑ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባል። እግዚአብሔርን በመሰንቆ አመስግኑት፣ 10 አውታር ባለው በበገና ዘምሩለት፣ አዲስ ቅኔም ተቀኙለት፣ በእልልታ መልካም ዝማሬ ዘምሩ። የእግዚአብሔር ቃል ቀን ነውና ሥራ ሁሉ በእምነት ነውና፣ ጽድቅን ፍርድን ይወዳል። የእግዚአብሔር ቸርነት ምድር ሞላች። በእግዚአብሔር ቃል ሰማዮች ጸኑ፣ ኃይላቸው ሁሉ በአፉ እስትንፋስ። የባህር ውሃ እንደ ረዋት የሚሰበስብ ቀላዮችን በመዝገቦች የሚያኖራቸው። ምድር ሁሉ እግዚአብሔርን ትፍራው፣ በዓለም የሚኖሩ ሁሉ ከእርሱ የተነሳ ይደንግጡ። እርሱ ተናግሯል ሆኑ፣ እሱ አዘዘ ጸኑ። እግዚአብሔር የአሕዛብ ምክር ይመልሳል፣ የአሕዛብን ሐሳብ ይመልሳል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡ ሐሳብ ለልጅ ልጅ ነው። እግዚአብሔር አምላክ የሆነለት ሕዝብ ምስጉን ነው፣ እርሱ ለርስቱ የመረጠው ሕዝብ። እግዚአብሔር ከሰማይ ተመለከተ፣ የሰውን ልጆች ሁሉ አየ። በማደሪያው ቦታ ሆኖ በምድር ወደሚኖሩት ሁሉ ተመለከተ። እርሱ ብቻውን ልቦናቸውን ሰራ፣ ስራቸውን ሁሉ የሚያስተውል። ንጉሥ በሰራዊት ብዛት አይድንም፣ ኃይለኛም በኃይሉ ብዛት አያመልጥም። ፈረስም ከንቱ ነው አያድንም፣ በኃይሉም ብዛት አያመልጥም። እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ በምሕረት ወደሚታመኑ። ነፍሳቸው ከሞት ያድን ዘንድ በረሃብ ጊዜ ይመግባቸው ዘንድ ነፍሳቸው እግዚአብሔር ተስፋ ታደርገዋለች። ረዳታቸውና መጠጊያቸው እሱ ነውና ልባቸው በእርሱ ደስ ይለዋል። በቅዱስ ስሙም ታምነናልና። አቤቱ ምሕረት በላያችን ትሁን፣ በአንተ እንደታመንን። መዝሙር 33 በቅንፍ 34 እግዚአብሔር ሁልጊዜ ባርከዋለሁ፣ ምስጋናው ዘወትር ባፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮች ሰምተው ደስ ይላቸዋል። እግዚአብሔርን ከአንተ ጋር ታላቅ አድርጎት፣ በአንድነት ስሙን ከፍ ከፍ እናደርግ። እግዚአብሔር ፈለግኩት መለሰልኝም፣ በመከራዬ ሁሉ አዳነኝ። ወደ እርሱ ቅረቡ ያበራላችሁማል፣ ፊታችሁ አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩ፣ በእርሱ የሚታመን ሰው ምስጉን ነው። የሚፈሩት አንዳች አያጡም። ቅዱሳኑ እግዚአብሔርን ፍሩት። ባለጠጎች ደኸዩ ተራቡ፣ እግዚአብሔር የሚፈልጉ ግን ከመልካም ነገር አይጎሉም። ልጆቼንም ስሙኝ፣ እግዚአብሔር መፍራት ላስተምራችሁ። ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድ። አንደበትህ ከክፉ ከልክል፣ ከንፈሮች ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምም አድርግ። ሰላም ንሻት ተከተላትም። የእግዚአብሔር ዓይኖች ወደ ጻድቃን ጆሮዎችም ወደ ጩኸታቸው ናቸውና፣ መታሰቢያቸውን ከምድር ያጠፋ ዘንድ እግዚአብሔር ፊት ክፉን የሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርን ሰማቸው፣ ከመከራቸው ሁሉ አዳናቸው። እግዚአብሔር ልባቸው ለተሰበረ ቅርብ ነው፣ መንፈሳቸው የተሰበረውን ያድናቸዋል። የጻድቃን መከራቸው ብዙ ነው፣ እግዚአብሔርም ከሁሉ ያድናቸዋል። እግዚአብሔር አጥንቶችን ሁሉ ይጠብቃል፣ ከእነርሱም አንድ አይሰበርም።
ኃጢአተኞች ክፋት ይገድላቸዋል። ጻድቃን የሚጠሉ ይጠጠታሉ። የባሮቹን ነፍስ እግዚአብሔር ይቤዣል። በእርሱም የሚያምኑ ሁሉ አይጸጸቱም። አቤቱ የሚጠል መዝሙር 34 በቅንፍ 35 አቤቱ የሚጠሉኝን ተጣላቸው፣ የሚዋጉኝን ተዋጋቸው። ጦርና ጋሻ ያዝ፣ እኔን ለመርዳት ተነስ። ሰይፍን ምዘዝ፣ የሚያሳድዱኝ መንገዳቸውን ዝጋ። ነፍሴን መድኃኒትሽ እኔ ነኝ በላት። ነፍሴ የሚሹ ሁሉ ይፈሩ ይጎስቁሉ። ክፋትን በእኔ ላይ የሚያስቡ ይፈሩ፣ ወደ ኋላቸውም ይበሉ። በንፋስ ፊት እንዳለ ትቢያ ይሁኑ። የእግዚአብሔር መልአክ ያስጨንቃቸው፣ መንገዳቸው ዳጥና ጨለማ ይሁን። የእግዚአብሔር መልአክ ያሳዳቸው፣ በክፉ የጠፉኝ ዘንድ ወጥመዳቸውን ሸሽገውብኛልና። ነፍሴን በከንቱ አበሳጭተዋታል። ያላወቁት ወጥመድ ይምጣባቸው፣ የሸሸጉት ወጥመድ የያዛቸው፣ በዚያም ወጥመድ ውስጥ ይውደቁ። ነፍሴ ግን በእግዚአብሔር ደስ ይላታል፣ በማዳኑም ሐሴት ታደርጋለች። አቤቱ አጥንቶችን ሁሉ እንዳንተ ማን ነው ይሉሃል። አጥንቶቼ ሁሉ እንዳንተ ማን ነው ይሉሃል። ችግረኛውን ከሚቀማ እጅ፣ ችግረኛውንና ድሃውን ከሚነጥቅ እጅ ታድነዋለህ። የክፉዎች ምስክሮች ተነሱብኝ፣ የማላቀውን በእኔ ላይ ተናገሩ። ስለ በጎ ክፋት መለሱልኝ፣ ነፍሴንም ልጆችን አሳጧት። እኔስ እነርሱ በታመሙ ጊዜ ማቅ ለበስኩ፣ ነፍሴን በጦም አስደከምኳት። ጸሎቴም ወደ ብብቴ ተመለሰ። ለወዳጄና ለወንድሜ እንደማደርግ አደረግኩ፣ ለእናቱም እንደሚያለቅስ ራሴን ዝቅ ዝቅ አደረግኩ። በእኔ ላይ ተሰበሰቡ፣ ደስም አላቸው። ግፈኞች በእኔ ላይ ተሰበሰቡ፣ እኔም አላወቅኩም። ቀደዱኝ አልተውኝም፣ መረመሩኝ፣ በሳቅ ዘበቱብኝ። ጥርሳቸውን በሌላ ያንቀጫቀጩ። አቤቱ እስከ መቼ ድረስ ታየኛለህ? ነፍሴን ከክፉ ስራቸው፣ ብቸኝነቴንም ከአንበሶች አድናት። አቤቱ በታላቅ ጉባኤ አመሰግንሃለሁ፣ በብዙ ሕዝብ መካከል አመሰግንሃለሁ። በግፍ የሚጠሉኝ በላዬ ደስ አይበላቸው፣ በከንቱ የሚጠሉኝ በዓይናቸው አይጠቃቀሱብኝ። ለእኔስ ስለምን ይናገሩኛል? በቁጣም ሽንገላ ይመክራሉ። አፋቸውን በሌላ ያላቀቁ። እሰይ እሰይ ዓይናችን አየው ይላሉ። አቤቱ አንተ አየኸው፣ ዝም አትበል። አቤቱ ከኔ አትራቅ። አምላኬ ጌታዬም ወደ ፍርዴ ተነስ። አቤቱ ፍርዴን አድመጥ። አቤቱ አምላኬ እንደ ጽድቅ ፍረድልኝ። በላይም ደስ አይበላቸው፣ በልባቸውም እሰይ እሰይ አይበሉ። ነፍሳችን ደስ አላት፣ ዋጥነውም አይበሉ። በመከራዬ ደስ የሚላቸው ይፈሩ፣ በአንድነት ይጎስቁሉ። በእኔ ላይ የሚታበዩ ኀፍረትና ሐሳርን ይልበሱ። ጽድቄን የሚወዳት ደስ ይበላቸው፣ ሐሴትም ያድርጉ። የባሪያን ሰላም የሚወድ እግዚአብሔር ታላቅ ይሁን ዘወትር ይበሉ። ምላሴ ጽድቅህን ሁልጊዜ ምስጋናን ይናገራል። መዝሙር 35 በቅንፍ 36 ኃጢአተኛ በራሱ የሚስት ነገር ይናገራል። የእግዚአብሔር ፍርሃት በዓይኖቹ ፊት የለም፣ በአንደበቱ ሸንግሏልና። ኃጢአቱ ባገኘችው ጊዜ ይጠላታል። የአፉ ነገር ግፍና ሽንገላ ነው። ማስተዋልም በጎ ማድረግንም ተወ። በመኝታው ጠማምነትን አሰበ። መልካም ባልሆነች መንገድ ቆሟል፣ ክፋትን አይንቃትም። አቤቱ ምሕረትህ በሰማይ ነው፣ እምነትም እንደ ደመና ትደርሳለች፣ ወደ ደመና ትደርሳለች። ጽድቅም እንደ እግዚአብሔር ተራሮች፣ ፍርድህ እጅግ ጥልቅ ናት። አቤቱ ሰውንና እንስሳን ታድናለህ። አቤቱ ምሕረት እንዴት አበዛ! የሰው ልጆች በክንፎቻቸው ጥላ ይታመናሉ፣ ከቤትህ ጠል ይጠጣሉ። የሰው ልጆች በክንፎችህ ጥላ ይታመናሉ፣ ከቤትህ ጠል ይጠጣሉ። ከተድላም ፈሳሽ ታጠጣቸዋለህ፣ የሕይወት ምንጭ ካንተ ዘንድ ነውና። በብርሃንህ ብርሃንን እናያለን። ምሕረትህ በሚያውቁህ ላይ፣ ጽድቅህም ልባቸው በቀና ላይ ዘርጋ። የትዕቢትን እግር አይምጣብኝ፣ የኃጢአተኞች እጅ አያውከኝ። አመፃን የሚያደርጉ ሁሉ ከዚያ ወድቀዋል፣ መቆምም አይችሉም። መዝሙር 36 በቅንፍ 37
በክፎች ላይ አትቅና፣ አመፃን በሚያደርጉ ላይ አትቅና። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠል ይረግፋሉና። በእግዚአብሔር ታመን፣ መልካምንም አድርግ፣ በምድርም ተቀምጠህ ታምነህ ተሰማራ። በእግዚአብሔር ደስ ይበልህ፣ የልብ መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ። በእርሱ ታምነህ እርሱም ያደርግልሃል። በእርሱ ታመን እርሱም ያደርግልሃል። ጽድቅህ እንደ ብርሃን ፍርድህም እንደ ቀትር ይወጣል። ለእግዚአብሔር ተገዛ ተስፋም አድርገው። መንገድንም በቀናችለትና ጥመት በሚያደርስ ሰው አትቅና። ከቁጣ ራቅ፣ መዓትን ተው። እንዳትበድል አትቅና፣ ክፉ አድራጊዎች ይጠፋሉና። እግዚአብሔርን ተስፋ የሚያደርጉ ግን እነርሱ ምድርን ይወርሳሉ። ኃጢአተኛ ገና ጥቂት አይኖርም፣ ትፈልገዋለህ፣ ቦታዋን አታገኝም። ገሮች ግን ምድርን ይወርሳሉ፣ በብዙም ሰላም ደስ ይላቸዋል። ኃጢአተኛ ጻድቁን ይመለከታል፣ ጥርሱን በሱ ላይ ያንቀጫቅጫል። እግዚአብሔር ይስቃበታል፣ ቀኑ እንደሚደርስ አይቷልና። ኃጢአተኞች ሰይፋቸውን መዘዙ፣ ቀስታቸውን ገተሩ። ደካማውና ችግረኛውን ይጥሉ ዘንድ፣ ልበ ቅኖችን ይወጉ ዘንድ። ሰይፋቸው ወደ ልባቸው ይግባ፣ ቀስታቸው ይሰበር። ለጻድቃን ያለው ጥቂት ከብዙ ከኃጢአተኞች ሀብት ይበልጣል። የኃጢአንን ክንድ ትሰብራለህና፣ እግዚአብሔር ግን ጻድቃንን ይደግፋቸዋል። የንጹሐን መንገድ እግዚአብሔር ያውቃል፣ ርስታቸውም ለዘላለም ነው። በክፉ ዘመን አያፍሩም፣ በራብ ዘመንም ይጠግባሉ። ኃጥአን ግን ይጠፋሉ። የእግዚአብሔር ጠላቶች በከበሩና ከፍ ካፍ ባሉ ጊዜ እንደ ጢስ ይጠፋሉ። ኃጢአተኛ ይበደራል አይከፍልም፣ ጻድቅ ግን ይራራል ይሰጣል። እነርሱም የሚባርኩ ምድርን ይወርሳሉ። እርሱንም የሚባርኩ ምድርን ይወርሳሉ፣ የሚረግሙት ግን ይጠፋሉ። የጻድቅ አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወዳል፣ ቢወድቅም አይጣልም። እግዚአብሔር እጁን ይዞ ይደግፈዋልና። ጎለመስኩ አረጀው፣ ጻድቅ ሲጣል ዘሩ መኸር ሲለምን አላየሁም። ሁልጊዜ ይራራል ያበድራል፣ ዘሩም በበረከት ይኖራል። ከክፉ ሽሽ፣ መልካምንም አድርግ፣ ለዘላለም ትኖራለህ። እግዚአብሔር ፍርድን ይወዳልና ቅዱሳንን አይጥላቸውም፣ ለዘላለም ይጠብቃቸዋል። ለንጹሐን ይፈርድላቸዋል፣ የኃጥእ ዘር ግን ይጠፋል። ጻድቃን ምድርን ይወርሳሉ፣ በእርሷም ለዘላለም ይኖራሉ። የጻድቅ አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተወውም፣ በተከራከረው ጊዜ አያሸንፈውም። እግዚአብሔርን ደጅ ጥና፣ መንገዱን ጠብቅ፣ ምድርን ትወርስ ዘንድ ከፍ ከፍ ያደርግሃል። ኃጢአተኞች ሲጠፉ ታያለህ። ኃጥእ ከፍ ከፍ ብሎ እንደ ሊባኖስ ዝግባ ለምልሞ አየሁት። መመለስ ግን አጣሁት፣ ፈለግኩት፣ ቦታውን አላገኘሁም። ቅንነትን ጠብቅ፣ ጽድቅንም እይ። ለሰላም ሰው ተስፋ አለው፣ በደለኞች በአንድነት ይጠፋሉ። የኃጢአተኞች ተስፋ ይጠፋል፣ የጻድቃን መድኃኒታቸው ከእግዚአብሔር ዘንድ ነው። በመከራቸውም ጊዜ መጠጊያቸው እሱ ነው። እግዚአብሔር ይረዳቸዋል ያድናቸውማል፣ ከኃጢአተኞች እጅ ያወጣቸዋል። በእርሱ ተማምነዋልና ያድናቸዋል። መዝሙር 37 በቅንፍ 38። አቤቱ በቁጣ አትቅሰፈኝ፣ በመዓትም አትገሥጸኝ። ፍላጻዎች ወግተውኛልና እጅም አክብደህብኛልና። ከቁጣ የተነሳ ለሥጋዬ ጤና የለውም፣ ከኃጢአቱም የተነሳ ከኃጢአቴም የተነሳ ለአጥንቶቼ ሰላም የላቸውም። ኃጢአቴ በላዬ ላይ ከፍ ከፍ ብሏልና፣ እንደ ከበደ ሸክምም በላዬ ከብዶአልና። ከስንፍና የተነሳ ቁስሌ ሸተተ በሰበሰም፣ እጅግ ጎሰቆልኩ ተቆጣሁም። ሁልጊዜ በትካዜ እመላለሳለሁ፣ ነፍሴ ስድብን ተሞልታለች። ለሥጋዬም ጤና የላትምና ታመምኩ፣ እጅግም ተቸገርኩ። ከልቤ ውዝዋዜም የተነሳ ጮኽሁ። ፈቃዴ ሁሉ በፊትህ ነው፣ ጭንቀቴን ከአንተ አይሰወርም። ልቤ ደነገጠብኝ፣ ኃይሌም ተወኝ። የዓይኖቼም ብርሃን ፈዘዙ። ወዳጆቼ ባልንጀሮቼም በቁስሌ ላይ ቆሙ፣ ዘመዶቼም ርቀው ቆሙ። ነፍሴን የሚሹአት በረቱብኝ፣ መከራዬን የሚፈልጉ ከንቱ ተናገሩ። ሁልጊዜም
በሽንገላ ይመክራሉ። እኔ ግን እንደማይሰማ ደንቆሮ፣ አፉም እንደማይነገር ዲዳ ሆንኩ። በአፉ ተግሳጽ እንደሌለው እንደማይሰማ ሰው ሆንኩ። አቤቱ በአንተ ታምኛለሁ። አቤቱ አምላኬ አንተ ትሰማኛለህ። ጠላቶቼ በእኔ ላይ ደስ እንዳይላቸው ብያለሁና፣ እግሮቼን ቢሰናከሉ ራሳቸውን በእኔ ላይ ከፍ ከፍ ያደርጋሉ። እኔስ ወደ ማንከስ ቀርቤያለሁና፣ ቁስሌም ሁልጊዜ በፊቴ ነው። በደሌን እናገራለሁ፣ ስለ ኃጢአቴም እተክዛለሁ። ጠላቶቼ ሕያዋን ናቸው ይበረቱብኛልም። በጠማማነት የሚጠሉኝ በዙ። ጽድቅን ስለተከተልኩ በበጎ ፈንታ ክፉ የሚመልሱልኝ ይጠሉኛል። አቤቱ አንተ አትጣለኝ፣ አምላክ ከኔ አትራቅ። አቤቱ መድኃኒቴ እኔን ለመርዳት ፍጠን። መዝሙር 38 በቅንፍ 39 በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በቀደመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩኝ። ከዝምታ የተነሳ እንደ ዲዳ ሆንኩ። ለበጎ እንኳን ዝም አልኩ፣ ሕመሜም ታደሰብኝ። ልቤም በውስጤ ሞቀብኝ። ከማሰቤም የተነሳ እሳት ነደደ። በአንደበቴም ተናገርኩ፣ አቤቱ ፍጻሜን አስታውቀኝ፣ ዘመኔ ቁጥሮች ምን ያህል እንደሆኑ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ እነሆን ዘመኖችን አስረጃሃቸው። አካሌ በፊት እንደ ኢምንት ነው። ያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው። በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትን አያውቅም። አሁን ተስፋዬ ማን ነው? እግዚአብሔር አይደለም? ትዕግስቴን ከአንተ ዘንድ ነው። ከኃጢአቴ ሁሉ አድነኝ፣ በሰነፎች ስድብ አታድርገኝ። አንተ ሰርተኸኛልና ዝም አልኩ፣ አፌንም አልከፈትኩም። መቅሰፍት ከኔ አርቅ፣ ከእጅህ ዓመታት የተነሳ አልቄአለሁና። በተግሣጽህም ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱም እንደ ሸረሪት ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ። ልቅሶዬን ቸል አትበል። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼ እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። መዝሙር 39:40 ቆይቼ እግዚአብሔርን ደጅ ጠናሁት፣ እሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግ ጭቃ አወጣኝ። እግሮቼን በድንጋይ ላይ ቆማቸው፣ አረማመዴንም አጸና። ለአምላካችን ምስጋና አዲስ ዝማሬ በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔር ይታመናሉ። እግዚአብሔርን የታመነ ወደ ትዕቢተኛና ወደ ሐሰተኞች ያልተመለከተ ሰው ምስጉን ነው። አቤቱ አምላኬ ያደረግከው ታምራት ብዙ ነው። ሐሳብህን ምንም የሚመስለው የለም። ባወራው ብናገረውም ከቁጥር ሁሉ በዛ። መስዋዕትንና ቁርባንን አልወደድህም። ስጋን አዘጋጀህልኝ። የሚቃጠለውን ስለ ኃጢአት የሚቀርበው መስዋዕት አልሻህም። በዛን ጊዜ አልኩ፣ እነሆ መጣሁ። ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ሆይ ፈቃድን ለማድረግ ወደድኩ። ሕግን በልቤ ውስጥ ነው። በታላቅ ጉባኤ ጽድቅን አወራለሁ። እነሆ ከንፈሮቼን አልከለከልህም። አቤቱ አንተ ጽድቄን ታውቃለህ። እውነትን በልቤ ውስጥ አልሰወርሁም። ማዳንን ተናገርኩ። ምሕረትና እውነት ከታላቅ ጉባኤ አልሰወርሁም። አቤቱ አንተ ምሕረት ከኔ አታርቅ። ቸርነትና እውነት ዘወትር ይጠብቁኝ። ቁጥር የሌላት ክፋትን አግኝታኛለችና ኃጢአቶቼን ያዙኝ፣ ማየትም ተስኖኛል። ከራሴ ፀጉር ይልቅ በዙ፣ ልቤም ትወኝ። አቤቱ ታድነኝ ዘንድ ፍቀድ። አቤቱ እኔን ለመርዳት ፍጠን። ነፍሴን ለማጥፋት የሚወዱ ይፈሩ፣ በአንድነት ይጎስቆሉ። በሌላ ክፋት ሊያደርጉ የሚወዱ ወደ ኋላቸው ይመለሱ፣ ይጎስቆሉ። እሰይ እሰይ የሚሉኝ ኀፍረታቸው ወዲያው ይክፈሉ። አቤቱ የሚፈልጉኝ ሁሉ በአንተ ደስ ይበላቸው፣ ሐሴት የሚያደርጉ ሁልጊዜ ማዳንህን የሚወዱ ዘወትር እግዚአብሔር ታላቅ ይሁን ይበሉ። እኔ ችግረኛና ምስኪን ነኝ፣ ጌታዬ ግን ያስብልኛል። አንተ ረዳቴና መድኃኒቴ ነህ። አምላኬ ሆይ አትዘጊ። መዝሙር 40 በቅንፍ 41
ለኃጢአተኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር ከክፉ ቀን ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል። በምድር ላይ ያስመሰግነዋል፣ በጠላቶቹም እጅ አያሳልፈውም። እግዚአብሔር በደዌ አልጋ ሳለ ይረዳዋል፣ መኝታውን ሁሉ በበሽታው ጊዜ ያነጥፍለታል። እኔስ አቤቱ ማረኝ፣ አንተን በድያለሁ፣ ነፍሴን ፈውሳት አልሁ። ጠላቶቼም በላይ ክፋት ይናገራሉ። መቼ ይሞታል? ስሙስ መቼ ይሻራል ይላሉ። እኔን ለማየት ቢገባ ከንቱን ይናገራል። ልቡ ኃጢአትን ሰበሰበችለት። ወደ ሜዳ ይወጣል ይናገራልም። በላዬ በመተባበር ጠላቶቼ ሁሉ ይሾካሾኩብኛል። በእኔ ላይም ክፋትን ያስባሉ። የክፋትን ነገር መጣበት፣ ተኝቷል አይነሳም ይላሉ። ደግሞ የሰላሚ ሰው የታመንሁበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ። አንተ ግን አቤቱ ማረኝ፣ እመልስላቸው ዘንድ አስነሳኝ። ጠላቴ እልል አይልብኝምና። ስለዚህ ወደ ወደድኸኝ አወቅኩ። ስለዚህ እንደወደድከኝ አወቅኩ። እኔ ግን ስለ ቅንነቴ ተቀበልኸኝ፣ በፊትም ለዘላለም አጠናኸኝ። ከዘላለም እስከ ዘላለም የእስራኤል አምላክ እግዚአብሔር ይባረክ። አሜን አሜን።